Mimbertube. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا، إنك أنت العليم الحكيم. وما زلنا نتكلم تحت العنوان السلام عليكم ورحمة الله وبركاته. إن شاء الله البروغرام تنسر يتنقر من القنية ياو سلا عند النت سلا عند الماما تنت ياو رانا من القنية لوزونا قروتشن رسول صلى الله عليه وسلم انديت ستشاة عبونا نبركة صحابة وتقال ምናልባት ድንበር ከሚያልፉ ሰዎች ጋር እንዴት እያስተካከሉ እንደነበር፣ በተጨማሪ ሰሃቦች እንዴት ሲያደርጉ እንደነበር፣ ኸሊፋዎች እንዴት ሲያደርጉ እንደነበር እና ከታቢዎችና ከሰለፎቻችን መካከል አንዳንዶቹን እያነሳን አውርተን ነበር። አሁን ወደ መፍትሄው እንምጣ። ምናልባት አንድ እንሆን፣ አንድነት አስፈላጊ ነው፣ ወንድማማችነት አስፈላጊ ነው፣ ጀነት የምንገባበት ነገር ነው፣ አንድ ባንሆንስ ምን ይመጣል የሚል ነገር ሊመጣ ይችላል። ኢባደላህ አንድ ባንሆንማ الله سبحانه وتعالى نقرنا من لنا ولا تنازعوا فتفشلوا وتذهب ريحكم واصبروا ان الله مع الصابرين ولا تنازعوا ان ده تتشقاقوا ان ده تبتاتن لنا الله سبحانه وتعالى عندنياچو عندنياچو انداي غنتل لنا الله سبحانه وتعالى فتفشلوا وتذهب ريحكم تقللاتو يا الله سبحانه وتعالى كيلواچو يانسال لنا الله سبحانه وتعالى وتذهب ريحكم ጥንካሬያችሁ ብርታታችሁ እኮ ትሄዳለች ይላል አላህ Subhanahu Ta'ala። نعم ጥንካሬያችንና ብርታታችን ካንድነታችን ጋር ነው ማለት ነው። وانما تاكل الذئب من الغنم القاصيه ይላል። ተኩላኮ የምትበላው ለብቻውን ይወጣቸዋል ፍየል ነው እንጂ አንድ ላይ ያሉትን ፍየሎች በምንም ታምራት ነካም ተፈራለች። ግን ለብቻውን ይወጣቸዋል ፍየል ታድልና ትበላለች። እንድዛን ነው ያለው رسول صلى الله عليه وسلم ይላል تتداعى عليكم الامم من كل افق كما تداعى الاكله الى قصعتها الى الرسول صلى الله عليه وسلم قيل او من قله نحن يومئذ يا رسول الله قال لا بل انتم كثيرون ولكنكم غثاء كغثاء السيل يجعل الوهم في قلوبكم لحبكم الدنيا وكراهيتكم الموت او كما قال رسول الله صلى الله عليه وسلم رسول صلى الله عليه وسلم تتداعى عليكم الامم ازوجكم بنانته لا يتقرروا الى الرسول صلى الله عليه وسلم كما تداعى الاكله الى قصعتها لك عند يميبلا اوري يميبلاون نغير سيغني لك اندميتقرروا سوج مايدا مغب اسكمتو مغبو لا ناننبلا ناننبلا تبابلو اندميتقرروت يتقرروا باچو الى الرسول صلى الله عليه وسلم ከዛውና ሰው ረሱል ሰለላሁ ዐለይሂ ወሰለም አንቱ ያላህ መልእክተኛ እንዴት ነው ትንሽ ሆነን ነው ይዛን የሚጠራሩብን የሚጭሩሱን የሚጨፈጭፉን ላ አረ ትንሽ አይደላችሁ ይላል ረሱል ሰለላሁ ዐለይሂ ወሰለም በአንተም كثيرون እንደውም ብዙ ናችሁ ከዚህ በላይ በጣም ብዙ ናችሁ ወላኪንኩም ጉታኡን ከጉታኢስ እንበል እንጂ ይላል ረሱል ሰለላሁ አንተ ወታ ለክ እንደ አራፋት ሆናላችሁ ይላል ረሱል ሰለላሁ ዐለይሂ ወሰለም ከወታ ኢሰይ ለክ ወንዝ ላይ እንዳለ አራፋት ሆናላችሁ ከላይ ሲታይ በጣም ብዙ ነው የሚጨበጥ የሚታይ የሆነ ነገር የሚከለክል የሚመለስ ነገር ይመስለናል ወላኪን ከጎኑ ሄደን እንደዚህ ብን سنናደርገው ነካስ سنናደርገው ብትን ብሎ ይጠፋል የሚያዝ ነገር አይደለም ውሃ ውስጥ ከመስመጥ የሚያድነን ነገር አይደለም ውሃ ላይ ያለ አራፋ ንጭ ሆኖ ከላይ ይታያል ግን ጉልበት ይለው ክኗችሁ ያንሳው ወላ ተናዘዑ ፈተፍሸሉ ወተዘሀበ ሪሑኩም አትጨካጨቁ ቡድንተኝነት ይህ አንድ ጭፍራ ይዞ ምና ግለሰብነት እንደዚህ አይነት ነገር አያስፈልግም ዲን ውስጥ የዛኔ ይጠራሩባችሁና ይጨፍጭፋችኋል ያለ ረሱል ሰለላሁ ዐለይሂ ወሰለም ሊሁብኩም ዱንያ ወከራሂየትኩም ልሞት ዱንያን ህይወትን ኑሮን በጣም ትወዳላችሁ አኺራን ቀብርን ደግሞ በጣም ተጠላላችሁ ለዛ ተዘጋጁ ይላል ረሱል ሰለላሁ ይሄ ነው ምክንያቱ እኛ ምንቀልበት ሰዎች በእኛ ላይ የሚጠራሩበት ማልባት ኢባደላህ ዛሪ ዛሪ ላይ ሁላችንም አንዱ አንዱን ያንቆር አንዱ አንዱን ያንቋሽሻል ማንን ይጠቅማል እስቲ ጥያቄ ልጠይቃችሁ ለአላህ ብላችሁ ማን الرابح ومن الخاسر
ማነው ባለድር? ማነው ከሳሪው? ከሳሪው እኛ ነን። ራሳችን ነን ከሳሪው። ድላድራጊው ማከላችን ላይ ይለም። ድላድራጊው ሌላ ነው። ልክ የኡስና የኸዝረጅን ታሪክ መጀመሪያ ላይ ስንናገር ምታስተውሱ ከሆነ የላከው ማነው ያን እነዛ ሙስሊሞች እንዲያበጣብጡ? ሌላ ይሁዲ ነው ያከው። ከጀርባ ሌላ ነገር አለ ኢባደላህ። ሰዎች ለሚናገሩት ነገር አተራሃት ወትፋሃት ምንም ነገር ለኺራፍ ምንም ላልተረጋገጠ ለወሬ ዝም ብለን ላሉ ባልታ ቦታ ሰጠን እንደዚህ ነው ብለን መተጃጀቱ ማንንም አይደለም። እኛ ራሳችንን የምንቆደው ሙስሊሙ እንደማማችነታችንን ፍቅራችንን ለአላህ ብለን መዋደዳችንን ከማከላችን ያነሳል። እኛ ሙስሊም ሆነን አንድ ሆነን አንድ ላይ መሄድ ያቀተልና ካፊሩ በእኛ ላይ ሕክም ይሰጣል ኢባደላህ። ولذلك الله سبحانه وتعالى ይህንን የተረጋገጠ ወሬ ብቻ ይዘን እንድንጓዝ በቁርአኑ ይመክረናል الله سبحانه وتعالى ምን ይላል? يا ايها الذين امنوا ان جاءكم فاسق بنبأ فتبينوا ان تصيبوا قوما بجهاله فتصبحوا على ما فعلتم نادمين واعلموا ان فيكم رسول الله لو يطيعكم في كثير من الامر لعنتم ولكن الله حبب اليكم الايمان وزينه في قلوبكم وكره اليكم الكفر والفسوق والعصيان اولئك هم الراشدون. يا ايها الذين امنوا ان انت بالله يمناكم سوچ وي ان جاءكم فاسق بنبأ ጥሩ ያልሆነ ሰው الذي فسق عن امر الله كالله سبحانه وتعالى تزازي وطا دمر على في የሆነ ሰው መጥቶ ያልሆነ ወሬ የሚነግራችሁ ከሆነ فتبينوا አረጋግጡ ይለናል الله سبحانه وتعالى. فهذا في قراءه حفص ايه بحفص قراءه ሰዎችን በክፋት መናገራችን ክፋት እንጂ ሌላ ጥቅም አያመጣ። ጭለማ ጭለማን ያብራው፣ ጭለማን የሚያብራው ብርሃን ነው። ስለዚህ ብርሃን ልናብራ ይገባል። ሰው ከተሳሳተ ቀስ ብለን ልንነግረው ይገባል፣ እናስጠነቅቀው ይገባል። ወድዑ ኢላ ሰቢል ረብከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ቀስ ብለህ ጥራቸው ይላል አላህ ሱብሓነሁ ወተዓላ። ነቢ ሙሐመድ ኸይሩ መን ደዓ ኢላ አላህ ረሱሉ ሰለላሁ ዐለይሂ ወሰለም ታላቁና በላጩ ወደ አላህ መንገድ ይጣሩ ታላቁ ሰው ናቸው። እነዛን ታላቅ ሰው ራሱ ወማርሰልናከ ኢላ ረህመተን ሊልዓለሚን ይላል። በዚህ በኩል ደግሞ አላህ ሱብሓነሁ ወተዓላ ይላል ወድዑ ኢላ ሰቢል ረብከ ቢልሕክማ። ቀስ ብለህ ተጣራ ያለ አላህ ሱብሓነሁ ወተዓላ ለነቢ ሙሐመድ ላይ ያዛቸው። ወሊዛሊክ ቀስ ብለን ልንጣራ ይገባል። ሰዎች ወደ እስልምና ልናመጣቸው ይገባል። ለዛ ነው ረሱሉም ሰለላሁ ዐለይሂ ወሰለም የሲሩ ወላ ቱዓሲሩ በሽሩ ወላ ቱነፍሩ አግራሩ ለሰው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሰው ካጠባበክበት ጥሎ ነው የሚሸሸው። ምንም ነገር አይቀበልህም። ወሊዛሊክ የሲሩ ወላ ቱዓሲሩ ሰዎች ላይ አታጥብቁ፣ አግራሩ፣ በሽሩ ሰዎችን አበሽሯቸው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ولا تنفروا اتسبرغواك الى الرسول امين صلى الله عليه وسلم. ولذلك النزا بمحمد مدرسه قرتو يودت علماء وتنا اتقياء ان النجر تغورا يادرغوتا انيا زاري اندسونا سو راساچين نقطرالنا انا لنون من نچلال الله اعلم جن سونا كنيا ميفلغو مندنو دين كنيا ميفلغو مندنو اسلمناچين كنيا ميفلغو مندنو يميلون نجر ልናስብበት ይገባል። ሰፋ አድርገን ልናስብ ይገባል ኢባደላህ። ምናልባት አንዳንድ ሰው ምን አይነት ችግር አለበት? ልክ እስልምና የሚባለው ነገር እሱ የተቀመጠበት ትንሽ ቤት ብቻ አድርጎ ያስባል። ላ እንደዛ አይደለም። ፈሊሙዱ አብሳሩሁም ኢላ ማ ወራአ አልአስዋር ከግሪዳ በስተጀርባም አለ ቤት። እንደዛ ሰፋ አድርገን ልናይ ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም ወሁ ቅድም ጀምረን ወይ ደግሞ ከዚህ በፊት ካሉት ፕሮግራሙ ጀምረን ስንናገር የነበረው ረሱሉ ሰለላሁ ዐለይሂ ወሰለም ሰሐቦችን እኮ እንደዛ ያያወቀ ምናልባት ማፊቆች በመሐከል ላይ ያሉ እነዛን ነገሮች ያስተካከለ ነበር። እኛ ዛሬ የሰው ልብን ስንጥቀን አናውቅም፣ ስንጥቀን አላየንም። ግን ስንጥቀን ሳናይ ሰውየው ظاهر الامر ከውጪ በምናየው አላህን እያመለከ ነው፣ ዒባዳ እያደረገ ነው። የባጢኑን አላህ ነው የሚያውቀው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም አይደለም ከጎናችን ስጁድ የሚያደርገውን ሰው ልንጎትለው፣ ልንሰድበው፣ ልንገለው ተውና ረሱሉ ሰለላሁ ዐለይሂ ወሰለም ያንን ካፊር እንኳን ኡሳማ የገደለውን ካፊር እንኳን ረሱሉ ሰለላሁ ዐለይሂ ወሰለም እንዴት ትገላለህ ብሎ ነው የተቆጡት። ረሱሉ ሰለላሁ ዐለይሂ ወሰለም ከእለታት አንድ ቀን ረሱሉ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር ይወጣል። የሆነ ሰውዬን ያገኙታል። ይሄ ሰውዬ ሙስሊሞች መሐከል ሙባረዛ ላይ ናቸው፣ ጦርነት ላይ ናቸው።
ጦርነት ላይ ያሉ እየተጋደሉ እየተጨፋጨፉ ምን ያደረጉ በዚህ አጋጣሚ ይሄ ሰውዬ ይሄ ካፊሩ ሰውዬ ሙሽሪኩ ሰውዬ ሙስሊሞችን ይገላቸዋል በጣም ይደበድባቸዋል በጣም ነው የሚያርዳቸው ከዛ በኋላ ኡሳማ ይሄ ሰውዬ ያዋል فخذه ذلك ይሄ መሆኑ ያስጨንቀው ያሳስበውና ሰውየው ጋር ይሄዱና ሰውየውን ይዘዋል ሰውየውን ይዘውና የሰውየውን ሲፍ ሲያዩ فإذا السيف يطر من دماء المسلمين የሙስሊሞችን ደም አርዶ ይከተፋቸው ደሙ ይንጠባጠባል ከሰውየው ሲፍ ላይ ይሄ በጣም አባሳጨውና ሰውየው አስተኛውና አንገቱን ሊቆርጠው ሲል ሰውየው ላኢላሃ ኢላላሁ ሙሐመድ ረሱሉላህ ከአላህ ውጪ የሚመለክ አምላክ የለም ይልና ይናገራል እንግዲህ ሁላችንም እንደምናስበው ይሄ ሰውዬ ዛሬ ላይ ለውሸት ነው እንደዚህ ያለው ለውሸት አይደለም እንደዚህ ያለው ለውሸት ነው ያለው ብለን ልክ እንደምናስበው ኡሳማ ይሄ ሰውዬ መስለም ቢፈልግ ኖሮ ሙስሊሞችን ሳይገል በፊት ለምን ነው አይሰልመው ይልና ኡሳማ ይሄ ሰውዬ ይገልዋል ይሄ ወሬ ወصل الخبر الى رسول الله صلى الله عليه وسلم የአላህ መልእክተኛ ጋር ይሄ ወሬ ይደርሳል ልክ ይሄ ወሬ የአላህ መልእክተኛ ጋር ሲደርስ ረሱል አሚን ሰለዋት ረቢ ወሰላሙ አለይሂ ኡሳማ መጣባቸው ልክ ኡሳማ ሲመጣ ረሱሉ ጀርባቸውን ሰጡት አማ ኡሳማ فيقول السلام عليك يا رسول الله انت يا الله መልእክተኛ السلام عليكم ይላቸዋል ረሱል ሰለም ጀርባቸውን ይሰጡታል ለኡሳማ السلام عليك يا رسول الله ረሱል ሰለም ጀርባቸውን ይሰጡታል ከዛ በሶስተኛው ላይ يا ኡሳማ ملك بلا اله الا الله اذا جاءتك تحجك عند الله لا اله الا الله ما انهم يستله يوم القيامه قلت ونتي يسويه لا اله الا الله بتحكل بلوك هنا لا اله الا الله ما انهم يستله يا رسول الله والله ما قالها الا كذبا وافتراء على الله والله لوشت سيف فرتو موت فرتو انجي اندزا له رسول الله ولا يدلم اندزا له اما رسول الله اقتلته بعد ان قال رسول الله صلى الله عليه وسلم እንደዛ ካለ በኋላ ነው ግድልከው ላ ኢላሀ ኢላላህ ካለ በኋላ ግድልከው እንዴው ላ ኢላሀ ኢላላህ يوم القيامه متى لا اله الا الله ያለ ሊገድኒ ብላ ብትሞግት ምን ትላታለች ያ አላህ اشفقت صدره ልቡን ወሰንጥቀ ሀያሉ رسول الله صلى الله عليه وسلم ولذلك ምን ማድረግ መቻል አለብን የሰው ልቡን ወሰንጥቀን እስካላየን ድረስ ሰዎችን በመጥፎ መወንጀል ትተን አንድነታችንን የሚያበላሽ ነገር መስራት የለብንም የዛሬው መልእክታችን ነው ኢንሻአላህ በሚቀጥለው ፕሮግራማችን እንገናኛለን هذا وصلى الله على نبينا محمد وعلى اله وصحبه اجمعين Member to you.